ዛሬም ባቀረብኩል ጊዜ ከንፈሮቼ ደስ ይላቻል አንተም ያዳንካት ነፍሴ ስለ ዝማሬ ነው ዛሬ እምናየው ዝማሬ ምንድነው የሚለው ነገር ለማየት እንሞክራለን ዝማሬ አንዱና ዋናው ወደ እግዚአብሔር መቅረቢያ መንገድ ስለሆነ ማለት ነው አይደለም እንዴ ሰው ወደ እግዚአብሔር በምን ይቀርባል በዝማሬ ዝማሬ ትልቁ መንገድ ነው ወደ እግዚአብሔር መቅረቢያ ሰው ደግሞ ለእግዚአብሔር መስጠት የሚችለው ነገር ምንድነው ዝማሬን ብቻ ነው ከሰው ህይወት ውስጥ ወጥቶ ለእግዚአብሔር አንድ ነገር ሰው ሰጣለው ካለ መስጠት የሚችለው ዝማሬን ብቻ ነው አይደለም እንዴ ስብከት ለእግዚአብሔር አይደለም ትንቢት ለእግዚአብሔር አይደለም መንፈሳዊ አክቲቪቲዎች የምንላቸው ነገሮች ሁሉ ለእግዚአብሔር የምንሰጠው ነገር አይደለም ወይንም ደግሞ የሚቀጥሉ ዘላለማዊ ነገሮችም አይደሉም ዝማሬ ግን ከሰው ህይወት ውስጥ የሚወጣ ዝማሬ ግን ለእግዚአብሔር መስጠት የምንችለው አንዱ ዋንኛው ነገር ዝማሬ ብቻ ነው እንግዲህ ዝማሬ ስንል እግረ መንገዳችንን አብረን ማየት ያለብን ነገር ምንድነው አምልኮ ምስጋና ውዳሴ እልልታ ጭብጨባ ሽብሸባ ስግደት ይሄን ሁሉ አብረን አጠቃለን ማየት መቻል አለብን አይደለም እንዴ ዝማሬ ስንል አንድ ቃል ብቻ ምንና ዜማት ዝማሬ አይደለችም ይሄ ሁሉ በዝማሬው ውስጥ ይጣቀላል ወይንም ዝማሬ እነዚህን ሁሉ አጠቃሎ ነው የሚገለጠው ዝማሬ በእነዚህ ውስጥ ይገለጣል ወይንም ደግሞ ዝማሬ እነዚህን ሁሉ አጠቃሎ ይገለጣል ነው ያልኩት እንጂ ዝማሬ ብቻውን ነጠላ አንድ የሆነ ነገር አይደለም ሰው ዝም ብሎ ለምሳሌ ያለ ዝማሬ ወይንም ያለ መዝሙር አይደለም እንዴ ሲሰግድ ቢሆን አንድ ሰው ዝም ብሎ ሳይዘምር ዝም ብሎ ሲሰግድ ቢሆን የነ ከሌን አይነት ስግደት ነው የሚሆነው አይደለም እንዴ የነ ከሌ ስግደት አለ ማንንም ስም አልጠራውም ሳያመልኩ ሳይዘምሩ የእግዚአብሔርን ደጆች በዝማሬ ሳያስከፍቱ ይሰግዳሉ የሚሰግዱ አንዳንዶች አሉ አይደለም እንዴ እሱን ምን ብለናል የነ ከሌ ስግደት ብለናል እንደዛ አይነት ስግደት ነው የሚሆነው ሰው ዝም ብሎ ያለ ዝማሬ ያለ አምልኮ አይደለም ያለ ጭብጨባ ያለ እልልታ ወደ እግዚአብሔር የሚቀርብ ከሆነ ወይንም ደግሞ ዝም ብሎ ሲያሸበሽብ ቢሆን ወይንም ደግሞ ዝም ብሎ ሲያጨበጭብ ወይንም ደግሞ ዝም ብሎ ልል ሲል ቢሆን አይደለም እንዴ ዝም ብሎ አንድ ሰው ሙሉ ቀን እንዲህ ሲል ቢሆን ምን ትሉታላችሁ ይሄ ሰው የነካ አርጎታል ምን ትሉት አይደለም እንዴ ወይንም ደግሞ ዝም ብሎ እልል ሲል ቢሆን አይደለም እንዴ ጤነኛ አያስብልም ምን ነካት ሰውየው ምን ነካው ሴትዮዋ ምን ነካት ዛሬ ዝም ብላ ስታጨበጭብ ነው ያለችው ምንድነው ሲያሸበሽብ እልል ሲል ያለበት ምክንያት ያስብላል ማለቴ ምን ማለቴ ነው መዝሙር ትልቅ መንፈሳዊ ነገር ነው መዝሙር ትልቅ መንፈሳዊ ነገር ነው መንፈሳዊ ለሆነው ለእግዚአብሔር የሚቀርብም ነገር ነው እግዚአብሔር መንፈስ ነው አይልም መጽሐፍ ቅዱስ እግዚአብሔር መንፈስ ነው ማለት በሌላ አነጋገር ደግሞ እግዚአብሔር መንፈሳዊ ነው ስለዚህ መንፈሳዊ ነገር የሚቀርበው ለመንፈሳዊ ነገር መዝሙር ምንድነው መንፈሳዊ ነገር ነው መስዋዕት ነው እናየዋለን እየወረድን ስለዚህ ለእግዚአብሔር ነው የሚቀርበው ግን ምን ይዞ ነው መዝሙር የሚገለጠው መዝሙር ብለን እንዳልኩት መደጋገሚያ አይደለም የምንዘምራት ካፋችን የምትወጣው ዜማና ቃል አገጣጥመን የምንዘምረው ነገር ብቻ ሳይሆን ስግደትን ሽብሸባን ጭብጨባን እልልታን ይሄን ሁሉ አጠቃሉ አምልኮ የሚባለው ነገር ሁሉ ይዞ የሚገለጥ ነገር ነው ለምንድን ነው ዛሬ ስለ መዝሙር እምትናገረው ብላችሁ ብትጠይቁኝ ምክንያቱም እግዚአብሔር በመድር ላይ ሁሉ ንጉስ ነውና በማስተዋል ዘምሩ ስለሚል የእግዚአብሔር ቃል እግዚአብሔር ምንድነው ንጉስ ነውና በማስተዋል ዘምሩ ስለሚል የእግዚአብሔር ቃል ያለ ማስተዋል ልንዘምር ስለምንችል ማለት ነው እየወረድን እናየዋለን ዛሬ እንድናይ የምፈልገው ስለ ዝማሬ የእግዚአብሔር ቃል የሚለው እንድናይ ፈልጋለሁ አይደለም እንዴ ወይም በመዝሙር ውስጥ ያለውን እውነት ኃይልና ጸጋ ማወቅ ይኖርብናል መጽሐፍ ቅዱስ ስለ ዝማሬ የሚናገረው ነገር ምንድነው ስለ መዝሙር አይደለም ያልኩት ገብቷችኋል አይደል ስለ መዝሙር አልጀምረው
መዝሙር ምንድነው የሚለውን ነገር አንድ አመትም ላይ በቃ ይችላል። ዝማሬና ወይንም ስለመዘመር ነው ያልኩት። ይሄንን ማወቅና መረዳት ይኖርብናል። ምክንያቱም ክርስቲያኖች ስለሆነን ብቻ ወይንም መዝሙር ስለሆነ ብቻ ከሆነ የምንዘምረው ያለመረዳት ያለማስተዋል ክርስቲያን ስለሆነን ብቻ የክርስትናችን መለያ አድርገን ቆጥረን የምንዘምር ከሆነ እግዚአብሔር ጆሮም አይገባም፣ እግዚአብሔርም ደግሞ ላይሰማው ይችላል። አሞጽ ላይ ያለውን ቃል አብርሃም አውጣለ 5:23 ላይ አሞጽ 5:23 የዝማሬህንም ጩኸት ከእኔ ዘንድ አርቅ የመሰንቆውንም ዜማ አላደምጥም። ምንድን ነው ያለው? የዝማሬህን ድምፅ ከእኔ አርቅ የመሰንቆውንም ድምፅ አላደምጥም። ለምን? ከፍ ብላችሁ ታሪኩን ስታዩ እስራኤላውያኖች በእግዚአብሔር ላይ በኃይል ያምፁ ነበረ፣ ኃጢአትን ይሰሩ ነበረ፣ ንስሐ አይገቡም ነበረ። እግዚአብሔር አምላክ ይገስጻቸው ይመክራቸው ነበረ። ህዝቡ ግን የሚመለስ ልብ አልነበረውም። አዘ ሴም ታይም ደግሞ ካህን ምናምን ተነስቶ ይዘምራል፣ በገና ምናምን ይደረድራሉ። ስለዚህም የዝማሬን ድምፅ አልሰማም፣ መሰንቆንም ከኔ አርቅ። የትኛውም አይነት ቶፕ የሚባል የመዝሙር ባንድ ቢዘጋጅ አይደለም እንዴ ቢዘምር፣ የትኛውንም አይነት የታወቁ ዘማሪዎች ቢቆሙ እግዚአብሔር አምላክ ሰማይን ሊዘጋ ይችላል፣ ላይሰማ ይችላል። ሁሉንም መዝሙር አይሰማም። ተጸየፍኩት የሚልበት ጊዜ አለ። መዝሙር እየዘመርን ማለት ነው፣ መንፈሳዊ መዝሙርን እየዘመርን እኔም አንዱ ዘማሪ ነኝ፣ አንዱ እኔ ነኝ። የማይሰማበት ጊዜ አለ። እግዚአብሔር ሀሳባችንን ለመጀመር ያህልና የእግዚአብሔርን ቃል ከማንበባችን በፊት ወደፊት ከመሄዳችን በፊት መዝሙር የሚዘመረው ለሰው ሳይሆን ለእግዚአብሔር ነው። አይደለም እንዴ? መዝሙር ለሰው አይዘመርም። እኔ ለእናንተ አይደለም የምዘምረው፣ እናንተም ለሰው መዘመር የለባቸውም። መዝሙር የሚዘመረው ለእግዚአብሔር ነው። ሰው ወይም አማኝ ሁሉ መጀመሪያ ማወቅ ያለበት ነገር ምንድን ነው ቢኖር፣ መዝሙር መዘመርን ስናስብ መጀመሪያ መረዳት ያለብን ነገር መዝሙሩ ለሰው አይደለም የሚቀርበው። ለሰው አይደለም የምንዘምረው፣ ለጉባኤ አይደለም የምንዘምረው፣ ጉባኤውን አይደለም የምናነቃቃው። ጉባኤውን በመዝሙር አነቃቁት ይባላል፣ ስህተት። ጉባኤውን በመዝሙር እናነቃቀዋለን። መጽሐፍ ቅዱስ ላይ አለ እንደዛ። ሌዋውያኖች ተሰብስበው እስራኤላውያኖች መጀመሪያ አነቃቁ መቅደስ ከመግባታቸው በፊት ይላል። ኳየር ትሬኒንግ የለም። መቼ ነው እነኚህ ሰዎች የኳየር ልምምድ የነበራቸው? መጽሐፍ ቅዱስ ውስጥ አንድም ቦታ የለም። በሰሞናቸው ቆሙ ሲል ነው መጽሐፍ ቅዱስ የሚናገር። ኳየር ውስጥም ዘምሬ አውቃለሁ፣ ተለማምደን አውቃለሁ። እዚህም የምትዘምሩ ኳየር የነበራችሁ ሰዎች አላችሁ፣ ወደፊትም እንዘምራለን። ገና ዘመናችንን ሙሉ ለእግዚአብሔር እንዘምራለን። በማስተዋል ግን እንዘምራለን። ለምን? እግዚአብሔር ንጉሥ ስለሆነ በዙፋኑ ላይ ስላለ። ወይንም ደግሞ መዝሙርን ለሰው አይደለም ወይንም ደግሞ ለራሳችን ማዝናኛ አንዘምረው። አይደለም እንዴ? ለራሳችን ማዝናኛ መዝሙርን አንዘምርም። ብዙ ጊዜ በአብዛኛው በጣም ሰው የሚዘጋጀው እና ብዙ ጊዜ የምናጠፋው ሰዎች መዝሙሩን አስተካክለን የምንዘምረው ለሰዎች ነው። አይደለም እንዴ? ሰዎች ጥሩ ሆነው ጥሩ ለብሰን ጥሩ ቆመን ጥሩ ተለማምደን ሰዎች በቃ አሪፍ ነው እንዲሉ ነው ጉባኤው መካከል። ግን መጀመሪያ መዝሙሩንም ስንለማመድ እንደዛው እዛ መድረክ ላይ እንደምንቆመው መቆም ነው። ልምምድ ላይ መቆምም ያለብን ለሰዎች ጆሮ ተስማምቶ እንዲቀርብ ነው ብዙ ጥረት የምናደርገው። አይደለም እንዴ? ያው ኢትዮጵያም የነበራችሁ ሰዎች አንድ ኮንፍራንስ አንድ ምናምን ከመሆኑ በፊት ሳምንት ሁለት ሳምንት ኳየሩ ትልቅ ልምምድ ያደርጋል። ጥሩ ነው፣ መጥፎ ነው አይደለም እያልኩ ያለሁት። እግዚአብሔር ግን ይቀበለዋል አይቀበለውም ሌላ ነገር ነው። እግዚአብሔር ጆሮ ይገባል አይገባም ሌላ ነገር ነው። ሰው እየገደልክ መዘመር ትችላለህ፣ ኳየር ልብስ ለብሶ ሳምንት ሙሉ ተለማምዶ። ነፍሰ ገዳዮች ሊዘምሩ ይችላሉ አይደለም ወይ? ሊዘምሩ አይችሉም? ይችላሉ። ጦርና ሽጉጡን ተዉት። ሰው በጥላቻ ሆኖ ቆሞ ሊዘምር ይችላል። መጽሐፍ ቅዱስ የሚለው ነፍሰ ገዳይ ነው የሚለው። መዘመር ይቻላል። እግዚአብሔር ጆሮ ሊደርስ ይችላል አይችልም ሌላ ነገር ነው። ያለ ቅድስና ያለ ንጽህና መዘመር ይቻላል። በደንብ ማለት የፈለግኩት መዝሙር ቤት ማሞቂያ አይደለም፣ መኪና ማሞቂያ አይደለም፣ ወይንም ሰዎችን ማዝናኛ ዘፈን አይደለም። ብዙ ጊዜ ድሮ ኢትዮጵያ አንዳንድ ቤት ስንሄድ እኛ አንዳንድ ዘመዶች አሉን እና ስንሄድ ሰው ሲገባ ካሴት ይከፍታሉ። የዘፈን ካሴት ነው የሚከፈተው ለማዝናኛ። ዛሬም ጊዜ መዝሙር እንደዛ ሆኗል። መዝሙር ማዝናኛ አይደለም፣ ዘፈን አይደለም፣ ቤት ማሞቂያ አይደለም፣ መኪና ማሞቂያም አይደለም፣ መደበሪያ አይደለም መዝሙር። በመዝሙር ውስጥ የእግዚአብሔር ቃልና መንፈስ እንዳለው ማወቅ መቻል አለብን። መዝሙር ውስጥ የእግዚአብሔር ቃል የእግዚአብሔር መንፈስ አለ። ስለዚህ መንፈስ ያለበትን ነገር ሁሉ ለምንድን ነው የምናቀርበው? ለመንፈስ እናቀርባለን። ምክንያቱም መስዋዕት ስለሆነ ዘፈን ውስጥ መንፈስ አለበት። መንፈስ ለሆነ ነገር ይቀርባል። ዘፈን ውስጥ መንፈስ አለ። አማኑኤል አሞጽ ከተናገረው ነገር አንዱ
የዛሬ 20 ምናምን አመት ነው የሰማሁት። እያንዳንዷ ዘፈንና ዳንስ ምናምን ውስጥ ከጀርባኛ ነበር ሲል ሰማሁት። እያንዳንዷ ዘፈን ውስጥ አለ። ምን አይነት ዘፈን ይሄ የለውም ያ እዛ ውስጥ መግባት አልፈልግም። ሰው በተረዳው መረዳት ይሄድ። መስዋዕት ነው ዘፈን አይደለም እንዴ? መዝሙርም መስዋዕት ነው። መንፈስ ለሆነ ነገር ይቀርባል። ወይንም መዝሙር ሰው ክርስቲያን ስለሆነ ብቻ አይደለም መዘመር ያለበት። ቅድም እንዳልኩት ማለት ነው መዝሙር የሰው ክርስቲያን ስለሆነ የሱ መለያ አድርጎት ክርስቲያንነቱን መግለጫ አይደለም መዝሙር። ክርስቲያንነቴን በመዝሙሬ አልገልጥም በመዘመሬ። ወይንም መዝሙር ቸርች ብቻ የሚዘመርም ነገር አይደለም። ዳዊት ጫካ ውስጥ ነበር ሲዘምር ነበር፣ በግ እየጠበቀ በገና ማሲንቆ ምናምን ይዞ ጫካ ውስጥ። ያን ሁሉ መዝሙር ብዙውን የደረሰ የጻፈው ጫካ ውስጥ ነው። እረኛው ነው፣ ገና ልጅ ነው፣ ገና ብላቴና ሆኖ። ቸርች ስንመጣ ብቻ አይደለም መዝሙር መዘመር ያለበት። አይደለም እንዴ? አንዳንዱ ሳምንት ሙሉ ዘፈኑ ሲጠጣ ከርሞ ነው እሁድ መጥቶ የሚዘምረው። የእሁድ ዘማሪ አለ። ሳምንቱን ሙሉ ግን ዘፈን ነው ሲጠጣ የሚውለው። እሁድ ሲደርስ ግን አሪፍ ዘማሪ ነው፣ አሪፍ አጨብጫቢ። ሳምንት ሙሉ ዘፈኑን ጠጥቶ እሁድ ሲደርስ ደግሞ አሪፍ አስመላኪ ነው። ይቻላል። ያልኩት ምንድን ነው? መዝሙር እሁድ ኮንፈረንስ ላይ ወይ ስብሰባ ላይ ብቻ የሚዘመር ነገር አይደለም። እንደሱም አድርገን እንዳናስብ የመዝሙርን ቅዱስነት እና ምንነት ካለመረዳት የተነሳ ከዘፈን ጋር እኩል ለእኩል ልናደርገው እንችላለን። እኩል ደረጃ ላይ ልናወጣው እንችላለን። ምን ችግር አለበት? ሙዚቃን የሰራ ማን ነው ይለኛል አንድ ሰው ሁልጊዜ። ሙዚቃንም የሰራው እግዚአብሔር ነው። እግዚአብሔር ሙዚቃን ሰራ የሚል መጽሐፍ ቅዱስ ውስጥ ፈልጌ አጥቻለሁ። እግዚአብሔር ሙዚቃን ሰራ አይልም። አንድ ቦታ ፈልጋችሁ አግኙት። አንድ ቦታ መዝሙርን ሰጠ ይላል እንጂ ሙዚቃን ሰራ አይልም። ዘፈንን ሰጠ እግዚአብሔር አይልም መጽሐፍ ቅዱስ ውስጥ። ማን ነው ዜማን የሰራው? እግዚአብሔር ነው ይለኛል። ስለዚህ ቢዘፈን ምንም አይደለም። ለተራራ ብዘፍን ምንም አይደለም፣ ምንም አይደለም። መስዋዕት ነው። ወይንም መዝሙር ዝም ብለን ስናንጉራጉር የምንውለው ነገር አይደለም። መዝሙር እንጉርጉሮ አይደለም። አንዳንድ ሰው እኔም እላለሁ አንድ መዝሙር ነው ዘመርን ማለት አይደለም፣ እንጉርጉሮ ነው። እግዚአብሔር አምላክም ደግሞ ሲያንጎራጉር ዋለ ነው እንጂ የሚለው ዘመር አይደለም። ፓ ልጄ ዛሬ ስዘምር ዋለች ወይ ሲዘምር ዋለ አይልም። ዛሬ ሲያንጎራጉር ዋለ ነው የሚለው ካለ እሱንም ካለ አይደለም እንዴ? እኛም ስናንጎራጉር ነው እንጂ ዋለው አልዘመርንም። መዝሙር እንደሱ አይደለም የሚዘመር። እንጉርጉሮ ምንድን ነው? የስሜትና የትዝታ መግለጫ ነው። ትክክለኛ የመዝሙር መስዋዕት ማቅረቢያ መንገድ አይደለም እንጉርጉሮ። ትዝ ሲል የሆነ ነገር ምናምን አይደለም እንዴ? እንጂ ትክክለኛውን መዝሙር ለእግዚአብሔር ማቅረቢያ መንገድ አይደለም። አንዳንድ የትዝታ መዝሙሮች አሉ ወይ የትዝታ ዘፈኖች አሉ፣ እልም አድርገው ወደኋላ የሚወስዱ ያን መዝሙር ስንሰማ ወደኋላ ይዘውን የሚሄዱበት ጊዜ አለ እና እናንጉራጉራለን። በእኛ ቤት የዘመርን ነው የሚመስለን፣ አልዘመርንም። መጀመሪያ ከላይ እንዳልኩት መዝሙር ምንድን ነው? መዝሙር ምንድን ነው? መዝሙር በዜማ የእግዚአብሔርን ስራ የምንናገርበትና የምናቀርብበት መንገድ ነው ያልኩት። ምንድን ነው ያልኩት? የእግዚአብሔርን ስራ እግዚአብሔር የሰራውን ስራ በዜማና በቃል የምንገልጥበት መንገድ። ስለዚህ መዝሙር ምን ያደርጋል? የሰውን ስሜት የሚይዝ ነገር ስለሆነ በሙሉ ስሜትና በሙሉ ማንነታችን ለእግዚአብሔር የምናቀርበው መስዋዕት ነው። አይደለም እንዴ? መዝሙር የሰውን ስሜት ይይዛል፣ ዘፈንም የሰውን ስሜት ይይዛል። ስለዚህ ነው ዓለም አሁን ያለችበት ደረጃ ላይ የደረሰችው በዘፈን ምክንያት። እኛ እንኳን ልጅ ሆነን የነበረው የዘፈን አይነትና አሁን በጣም ተለያይቷል፣ በጣም ተለያይቷል። ዘፈንም የሰውን መንፈስ ይይዛል፣ መዝሙርም ደግሞ የሰውን መንፈስ ይይዛል። አይደለም እንዴ? መንፈስና ስሜት ስለሚይዝ ከስሜት በመንፈስ ለመንፈስ የምናቀርበው መስዋዕት ነው ያልኩት። መዝሙር መስዋዕት ነው ለእግዚአብሔር። መዝሙር አምልኮ ነው። አምልኮ ውስጥ ምን አለ? መስዋዕት አለ። ዕብራውያን ውስጥ የሚለው ይህንን ነው። እልልታችን፣ ስግደታችን፣ ሽብሸባችን፣ ጭብጭ እነዚህ ሁሉ ተደምረው ለእግዚአብሔር የሚቀርቡ መስዋዕቶች ናቸው። በመጀመሪያ መዝሙር በመጽሐፍ ቅዱስ የተዘመረበትን ስፍራ ስንመለከት ለምን እንደተዘመረ ስንጠይቅ ሁላችንም የምናውቀው ታሪክ ነው። እስራኤል የኤርትራን ባህር በእግዚአብሔር ክንድ ተሻግሮ ካለፈ በኋላ ነበረ ለመጀመሪያ ጊዜ መዝሙር በመጽሐፍ ቅዱስ ውስጥ የተዘመረው። አይደለም እንዴ? ለምን ዘመሩ? እግዚአብሔር ላደረገላቸውና ለሰራላቸው ታላቅ ነገር እስራኤላውያን ምላሽ የሰጡት በዝማሬ ነበር። መጀመሪያ ወጥተው እነ ሙሴ አሮን ምናምን ተሰብስበው አንድ በግ ምናምን ወስደው ብዙ በግና መንጋ ይዘው ወጥተዋል። መስዋዕት አላቀረቡም። መጀመሪያ ያቀረቡት መንፈሳዊ መስዋዕት ነበረ። ያ መንፈሳዊ መስዋዕት ምንድን ነበር? የዝማሬ መስዋዕት። ቀጥታ ሰው መንፈሱ ከእግዚአብሔር መንፈስ ጋር የሚገናኝበትን መስዋዕት ነበር ያቀረቡት። መሰዊያ አልሰሩም። በግ ፍየል ምናምን አልታረደም እዛ ላይ።
ቃሉ እንዲህ ይላል ዘጸአት 15 ቁጥር 1 ጀምሮ በዚያን ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር ዘመሩ ምንድነው የሚለው ይሄን መዝሙር ለማን ዘመሩ ለእግዚአብሔር ዘመሩ መዝሙሩ የተዘመረው ለማን ነው ለእግዚአብሔር እንዲህ ብለው ተናገሩ የመዝሙሩን ቃል ስሙት በክብር ከፍ ከፍ ብሏልና ለእግዚአብሔር ምን ላለው እዘምራለሁ ለማን ለእግዚአብሔር እዘምራለሁ ለምን በክብር ከፍ ከፍ ብሏልና እግዚአብሔር አምላክ ፈረሱንና ፈረሰኛውን በባህር ጣለ ጉልበቴም ዝማሬም እግዚአብሔር ነው መድኃኒትም ሆነልኝ ይህን አምላኬን አመሰግናለሁ በምን በዝማሬ እስራኤላውያን መጀመሪያ የዘመሩት ዝማሬ ተመልከቱ ቃሉ የሚለው ለሙሴ ዘመሩ አይልም ለአሮን ለማርያም ዘመሩ አይልም እዛ ለተሰበሰቡት ዕብራውያኖች ወይንም እስራኤላውያኖች ዘመሩ አይልም መዝሙር የተዘመረው ለማን ነው ለእግዚአብሔር ቀድም እንዳልኩት ሙሴና እስራኤላውያን የዘመሩበት አንድ ነገር አንድ ምክንያት ነበራቸው አይደለም እንዴ እንድገመው እስቲ ይሄው ምንድነው ፈረሱንና ፈረሰኛውን እግዚአብሔር በባህር ውስጥ ጣለ የእግዚአብሔር ስም የተባረከ ይሁን ፈረሱንና ፈረሰኛውን እግዚአብሔር በባህር ውስጥ ይገለብጥልህ ያኔ ትዘምራለህ መስዋዕት ምናምን በፍየል አይደለም የሚታረደው ዝማሬ የሚቀርበው መጀመሪያ ምንድነው ዝማሬ ያለ ምክንያት መዝሙር አይዘመርም አብራችሁ ናችሁ ያለ ምክንያት መዝሙር አይዘመርም መዝሙር እሁድን ኮንፈረንስን ማድመቂያና ማሟሟቂያ አይደለም ይሄ እንዲገባን ያስፈልጋል ወይም ባለመረዳት እንዲሁ መዝሙር ብቻ ስለሆነ አይዘመርም መዝሙር ስለሆነ ብቻ አንስተን በለው እንደዚህ ምናምን ሊዘመር አይችልም ያለ መረዳት መዘመር ብዙ ጊዜ እንዘምራለን ያለ ምክንያትም መዝሙር አይዘመርም ነው ያልኩት የሆነ ነገር መኖር አለበት የምንዘምርበት ምክንያት የሰዎችንም መዝሙር እንዘምር የራሳችንም መዝሙር እንዘምር ያልኩት ይሄን ነው እግዚአብሔርን በመዝሙር እናመልካለን መዝሙር ምንድነው አምልኮ ነው እግዚአብሔርን በመዝሙር ስናመልክ ደግሞ የምናመልክበት አንድ ምክንያት መኖር አለበት ፈረሱንና ፈረሰኛውን በባህር ውስጥ ስለጣለ ወረድ ብለን ቁጥር 20 ላይ ስንመለከት እንዴ ይላል ተመልከቱ የአሮን እህት ነብይቱ ማርያም ይላል ከበሮ በእጇ ወሰደች ሴቶችም ሁሉ በከበሮና በምን ተከተሏት ይላል በዘፈን ይኸውላችሁ በኋላ ወጡ ማርያም ከበሮ ይዛ አንተስተን ሴቶቹ ደግሞ ከበሮ ይዘው በዘፈን ተከተሏት ይላል ምን ይላል ቃሉ በጣም የሚገርመው ነገር ማርያምም እየዘመረች መለሰችላቸው ሴቶቹ ከበሮ ይዘው እየዘፈኑ ሲከተሏት ማርያም ግን እየዘመረች መለሰችላቸው ይላል እየዘመረች ምን ይያለች በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ ፈረሱንና ፈረሰኛውን በባህር ጣለ እዚህም ጋር የእግዚአብሔርን ስም በዜማ ለማክበር የተቋቋመው የመጀመሪያ የሴት ኳየር ነበር መጽሐፍ ቅዱስ ውስጥ የመጀመሪያው ኳየር የሴት ኳየር ምን የሚል ፈረሱንና ፈረሰኛውን በባህር ውስጥ ጥሏልና በክብር ከፍ ከፍ ብሏልና እግዚአብሔርን አመስግኑት የሚል እዩት የመዝሙሩን ርዕስ ራሱ ኃይለኛ መዝሙር ነበር እግዚአብሔር የሰራው ነገር ሁልጊዜ መዘመር አለበት አይደለም እንዴ ሁልጊዜ ፈረሱና ፈረሰኛውን በባህር ገለበጠ ለኛም ይሰራል ዛሬ ያ ባይሆን ኖሮ እኛ ዛሬ እዚህ የለንም እስራኤል ከግብጽ ባይወጣ እኛ ዛሬ እዚህ የለንም አይደለ ፈርዖን አሳዶ ባህር ውስጥ ከቶ የእስራኤልን ታሪክ አመድ ሊያደርግ ነበር ግን አልቻለ እሺ ወደፊት እንሂድ ተመልከቱ ቀደም እንዳልኩት ከላይ እሷ ከበሮ ይዛ ስትነሳ ዕብራውያኖች የዕብራውያን ሴቶች በግብጽ እንደለመዱት ልማድ ሊዘፍኑ በኋላዋ ተከተሏት ይላል አስቡ ህዝቡ የእግዚአብሔር ህዝብ ነው እኩል ታምራ ታይቶ ከግብጽ የወጣ ህዝብ ነው አይደለም ሁሉም ለማርያም ለአሮን ለሙሴ የተለየ ነገር እግዚአብሔር አላደረገም እኩል ታምር ነው ግብጽ ውስጥ የተዘራው በእኩል ታምራት ነው ህዝቡ ሁሉ ከዛ የወጣው ቢሆንም ግን ዘማሪም ዘፋኝም አለ እኩል ነጻ ወጥቶ እግዚአብሔር እኩል ነጻ ወጥቶት እኩል መዳንን ሰጥቶት እግዚአብሔር የሚዘፍንም ሰው አለው የሚዘምርም ሰው አለው ምን ማድረግ ይቻላል ዘፋኝም ህዝቡ አለው አንድ ጊዜ እግዚአብሔር ያለው ይሄንን ነው ሌባ አለ ህዝቡ ሌቦች እንዴት ሌባ ትለናል አሉት እነሱም ደፋሮች ናቸው አስራቴን ትሰርቃላችኋል ካላቸው ነገር እንኳን ጠብ ማድረግ የማይችሉ ሌቦች ነበሩ አንድ ሁለት እጅ እንኳን ከሚያገኙት አርሰውም ይሆን እንትን ብለው አያስገቡም ነበር ሌባ ህዝብ አለው ዘፋኝ ህዝብ አለው ነፍሰ ገዳይ ህዝብ አለው ምን ይደረጋል እኩል ነጻ ወጥቶ ማለት ነው የሚዘፍን ህዝብ ነበር እንዳይመስልህ የዳነ ህዝብ ሁሉ የተባለ ግን ዘፋኝ የሆነ የሚዘፍን ህዝብ ገና አለ በእግዚአብሔር ቤት ውስጥ እንዳልኩት መዝሙሩንም ዘፈኑንም እያደባለቀ የሚሄድ በክብር ከፍ ከፍ ብሏልና ፈረሱና ፈረሰኛውን በባህር ጥሏልና መስግነው ስትል በግብጽ እንግዲህ የሚሉት ነገር አለ አይደለም እነሱ
ያው የለመዱት ነገር አለ። ዛሬም እንደዚሁ ነው። ገና ከበሮ ድው ድው ሲል የድሮ ባለም ያለችው ነገር አይደለም እንዴ? ጭንቅላቱ ላይ ክሊክ እያደረገች ስንቱ ይሄኔ ለዳንስና ለእንትን የሚቀሰቅሰው ስንት ሰው አለ። የምናየውም እሱን ነው፣ እየሆንም ያለውም እሱ ነው። በግብፅ እንደነበረው ልማድ ዘፈን ሊዘፍኑ ተነሱ። መዝሙሩን የሚዘምር ሁሉ የሚዘምር እንዳይመስላችሁ፣ ሁሉ ዘማሪ አይደለም። መዝሙሩን ራሱ የሚዘፍነው ሰው አለ። አላየንም? መዝሙር ሲዘፈን አልተዘፈንም? አልተዘፈነም ወይ? በየሰርጉ በየበዓሉ በጉራጌኛ በኦሮምኛ በትግርኛ በአማርኛ አልተጨፈረበት? ተጨፍሮበታል። መዝሙር ተዘፍኗል። መዝሙር ተሸጧል። በደንብ አቧራ ከምድር ላይ እስኪነሳ ድረስ በደንብ ተረግጦበታል፣ ተዘፍኖበታል። ዛሬ ዘማሪዎች እየተነጋገሩ ልክ ድሮ ሰርግ ላይ የዘፋኝ ባንዶች እንደሚጠሩ ስንት ከፍላለህ? 50 ሺህ፣ በ100 ሺህ፣ በደረጃ በደረጃ እንደ ዘማሪው አይነት ምን ለማድረግ ለማስጨፈር ለመዝፈን የሚጠሩ ዘማሪዎች አሉ። አላየንም እንዴ? ያስጨፍራል መዝሙርም። መዝሙርን የሚዘፍኑት ሰዎች አሉ። ይዘፍናል መዝሙር። አትታለሉ። እግዚአብሔር ምናምን ስላለ ያ ክብር ለአንተ ስላለ እንዳይመስል፣ አይደለም። እየዘፈኑት ነው። የሚዘፍኑት ሰዎች አሉ። በቪዲዮም በአይናችንም አይተናል፣ ብዙውን ማለቴ ነው። ቅድም እንዳልኩት ማርያም ራሷ አሮን ከግብፅ የወጡ የግብፅ ኑሮ ልማድ የሚያውቁ ሰዎች ናቸው። እነሱም በግብፅ ይዘፍኑ ነው የኖሩት። ምን ዝማሬ ያውቃሉ? አሮንም ዘፋኝ ነበር። ሙሴም በግብፅ እያለ የግብፅን ዘፈን የሚዘፍን ሰው ነበር። ማርያምም ዘፋኝ ነበረች። ምን ያውቃሉ ስለ መዝሙር? ግን አሁን ተመልከቱ፣ ቀይ ባህርን ከተሻገሩ በኋላ ግን ዘፈን ይቀርና ከባህር ማዶ ይቀርና ዝማሬ ይለወጣል፣ ወደ ዝማሬ ይለወጣል። ለምን? ፈረሱንና ፈረሰኛውን ግብፃውያንን በባህር ከቷልና። አሁን አዲስ ታሪክ ነው፣ አዲስ ምዕራፍ ነው የሚጀምረው። ስለዚህ እነዚህ ሴቶች በዘፈን ለማጀብ ማርያም ሲከተሉ፣ ቅድም እንዳልኳችሁ የሆነ የግብፃውያን ይሄን ለጣዖት ምናምን ሲቀርብ ከበሮ እየተመታ የሚባል ነገር አለ አይደለም እንዴ? ለጣዖት ሲሰዋ ያንን የሚሉት ነገር አለ። ማርያም የለም አለች። ዛሬ የዘፈን ቀን አይደለም፣ ዛሬ አይዘፈንም አለች። መስፈኛ ቀን አይደለም ዛሬ፣ ዛሬ ምንድን ነው? መዘመሪያ ቀን ነው ብላ በመዝሙር መለሰችላቸው ይላል። ምን ብላ? በክብር ከፍ ከፍ ብሏልና። ማን? ጌታ እግዚአብሔር። ለምን? ፈረሱንና ፈረሰኛውን በባህር ውስጥ ጥሏልና። ዛሬ አይዘፈንም። አሳዳጆቻችንን በባህር ውስጥ ከከተተ በኋላ አትዘፍንም። ይዘምራል እንጂ አይደለም። የሚያሳድድህን ፈርዖንን የጨለማውን ኃይል መስቀል ላይ ኢየሱስ ክርስቶስ ከቀጠቀጠ በኋላ አይዘፈንም፣ አይዘፈንም። የዘፋኙን ጭንቅላት ነው የቀጠቀጠው መስቀል ላይ ኢየሱስ ክርስቶስ። ሰው ሲዘፍን የሚዘፍንበት የተለያዩ ምክንያቶች አሉት። መዝሙር ደግሞ ሰው ሲዘምር የሚዘምርበት የተለያዩ ምክንያቶች አሉት። እነ ማርያም ማን ነው ዕብራውያን የዘመሩበት ምክንያት ምንድን ነበረ? ፈረሱንና ፈረሰኛውን እግዚአብሔር በባህር ውስጥ ጥሏልና። ስንዘምር ስለምንዘምርበት ነገር የሆነ የታወቀን መረጃ እንዲኖረን ያስፈልጋል። ስለምንድን ነው የምንዘምረው? እግዚአብሔር ባልሰራው ነገር ክብርን አይወስድም። ግልጽ ነው ያልኩት? ባላደረገው ነገር የፈለግነውን አይነት ቃል ወደፊት እናየዋለን እያጣመርን እያመጣን ብንል የትም አይደርስም። ድርሰት፣ ዜማ የተቀባው ሙዚቃ ያለው ድርሰት። እኔ አንድ ጊዜ ድሮ መዝሙር ምጽፍ ጊዜ ማለት ነው፣ ታናሽ እህቴ አዜብ ትባላለች፣ እስቲ የመዝሙር ቃል ጻፊልኝ አልኳት። አይ እኔ አልችልም አለች። ግድ የለም የሆነውን ዜማ ብዙ ይመጣልኝ ነበር፣ ሌሊት ተኝቼ 3 ዜማ 4 ዜማ ምናምን ስለሚመጣ ጻፊልኝ አልኳት። ከዛ በኋላ እሺ አለች እና ተመልሳ ስትመጣ፣ እንዴ አልጠበኩም ች ልጅ እንደዚህ አይነትም ቃል እኔ ድሮም በማውቀው መጽሐፍ ቅዱስ ውስጥ የለም። ከዛ በኋላ የመናኝ ጉዞ ከሚለው መጽሐፍ ውስጥ ይሄ ያ ክርስቲያን የሚባለው ተጓዥ የጻፈውን ግጥም አድርጋ አዝማች ቁጥር አድርጋ ሰጠችኝ። እኔ ደግሞ እንዴት አይነት ዜማ ፈጠርኩለት፣ ዘመርኩት፣ ተቀዳሁት በካሴት። እንዴት ያለ መዝሙር ነው! ምናልባት 1 ወር 2 ወር በኋላ ነው ጭንቅላቴ ላይ መጥቶ ያንን መዝሙር ቀዳድጄ ጣልኩት። የመናኝ ጉዞ ድርሰት፣ ድርሰቱን ዘመርኩት። አያችሁ፣ ይቻላል። ከላይ ያየነው ሀሳብ ምንድን ነበር? መዝሙር ያለ ምክንያት ዝም ተብሎ አይዘመርም ነው ያልኩት። መዝሙርን እግዚአብሔር የሚሰጥ ከሆነ ለእግዚአብሔር የምንዘምር ከሆነ ለእግዚአብሔር ክብር መመለስ አለበት። እግዚአብሔር በዛ መዝሙር ክብርን መውሰድ አለበት። እስራኤላውያን በዘመሩት ዝማሬ እግዚአብሔር አምላክ ክብርን ወስዷል። ምክንያቱም ለምን? ስራን ሰርቷልና፣ አድርጓልና፣ ፈረሱንና ፈረሰኛውን ባህር ውስጥ ከቷልና። እንዲሁ መዝሙር ዝም ተብሎ የትም አይዘመርም፣ ለማንም አይዘመርም። ታውቃላችሁ ይህን? መዝሙር ዝም ብሎ ለማንም የትም ቦታ አይዘመርም። ዓለማውያኖች ፊት መዝሙር አይዘመርም። ለዓለማውያን ጊታርን አንስተ እንዳትዘምር፣ ከበሮን እየመታ እንዳትዘምር። ለእነሱ አይዘመርም መዝሙር። ላልዳነ ሕዝብ የእግዚአብሔር መዝሙር አይዘመርም። ለምን መሰላቸው? እንቁሁን በእርያ መሀል እንደመጣል አይገባቸውም። አዎ እንመጣበታለን። ማንም ያነብ
እሺ ከቁጥር 1 ጀምሮሽ ከቁጥር 1 እስከ 6 ያ አቤቱ እስከ መቼ ፈጽመህ ትረሳኛለህ? በደንብ ስሙት ይሄን ቃል። እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁሉ ጊዜ ይሆን? እስከ መቼ ጠላቴ በላይ ይጓደዳል? አቤቱ አምላኬ እየኝ ስማኝ፣ ጠላቴ አሸንፍ። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምር? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ። ኢየሩሳሌምን ባልወድድ አቤቱ በኢየሩሳሌም ቀን የኤዶምን ልጆች አስብ። እስከ መሰረቱ ድረስ አፍርሱ አፍርሱ ያሏትን። አንቺ ወራዳ የባቢሎን ልጅ ሆይ ስለ ተበቀልሽን የሚበቀልሽ የተመሰገነ ነው። ጻናቶችን ይዞ ባህት ላይ የሚፈጠፍታቸው የተመሰገነ ነው። ተማበቱ